Wild coffee, Ethiopia's centuries-old gift to the world. Coffee has its genetic hearth here in the southwest highlands of Ethiopia. Picked from the depths of the natural forest, it is now joining the ranks of the most prized varieties on the specialty coffee market. Local communities harvest, market, and profit from the organic treasure, which is giving them reason to protect the forest, with all its biodiversity intact. In a country that has experienced massive deforestation and is among the most vulnerable to the perils of climate change, this is indeed cause for celebration. ስሜ አዱኛ በባላለው እኔም ደግሞ ከዚህ በፊትም እዚህ ሀገር ላይ ተወላጅ ነኝ በአገሩ ላይ ኖርም አሁንም የምጠቀመው ከደኑ ነው The coffee harvest season is in full swing and Adunya has permission to enter Kontur Birhan Forest. He is one of several dozen pickers identified and trained by the local Forest Management Association to pick the wild coffee found there. አሁን በአሁን ሰዓት የምንጠቀመው ቀይ ቡና ነው ቀይ ቡና ቀርቡ ተብለን ቀይ ቡና ያቀርብን ነው ገብታችሁ ልቀሙ ለቅማችሁ ለድርጅቱ አቀርቡ ተብለናል በአሳታፊ ደን ማንኛውም ህብረተሰብ ሊገባና ሊጠቀምበት አይችልም እኛ ደግሞ በደኑ ጥግ ላይ ያለኑ ህዝቦች እንዲጠቀሙና ደካማ ቤተሰብ ከዛ ውስጥ አምቶ እንዲጠቀም ተብሎ እኛ ገብተንበታል ተመዝግበን ገብተና በቀበሌው አማካይነት ገብተን እስካሁን ድረስ ያቀርብን ያለነው Under Participatory Forest Management, communities living near the forest who have traditional use rights to the forest take over the management of these areas. Forest products such as coffee and honey are harvested sustainably with regular monitoring by the community forest management groups to make sure there is no damage to the forest. አብዛኛው በማር ነው የሚኖሩ እኛ ብሔረሰብ ሸኮ ማለት ነው ሸኮና መጀንግሮች በማር ነው የሚተዳደረው እርሻን ይሄን ያለ አይሰፋም ግን አሁን በአሁን ሰዓት ካጭር ከደ 7 እኔ በህይወት ተማሪ ሆኜ ያዩት ደርግ ዘመን ላይ ደን ይሄ መኪና መንገድ ሲወጣ አልኩባ መንገድ ቀዶ ሲወጣ ደን መከለል ተብሎ ቀለም ተቀብቷል ቀይ ቀለም ያን ተንተርስ ይሄን ቡና ዋጋ በመጨመሩ ቡና ለቃሚዎች ከሌላ ቦታ ፈልስሞ በመጣቱ ጋር ተይዞ ዋናው ቡና ነው እንግዲህ በዚህ ወረዳ ውስጥ የሚኖሩት አርሶ አደር ህይወት ማለት ይቻላል እሺ ስሜ አበባ ሰን ይባላል የምኖረው በሸኮ ወረዳ ግዝመሬት ቀበሌ ውስጥ ነው ስራዬ ገበሬ ነኝ የተወለድኩት ጅማ ዞን ሊሙኮሳ ወረዳ ውስጥ ነው እዛ ተወልጄ እዛው እስከ 7ኛ ክፍል ተምሬያለሁኝ ከዛ በኋላ ነው ያው ዝቅተኛ ኑሮ ካላቸው ቤተሰቦች ነው የተፈጠርኩት ኑሮ እንትን ሲለኝ ትምርቴን አቋረጥኩ ትዳር ያስኩት እዛው ሊሙ ያለው ነው ጅማ ዞን ውስጥ እዛ ያለው ትዳር ያስኩ በልጅነቴ ነው ትዳር ያስኩት እዛው ነው አንድ ልጅ ፈጥረን እዚህ ቤተሰብ በቃ ቡና ለመልቀም የተለያየ እዚህ ገቢው ጥሩ ነው ሲባል ከዛ ልማት እቄ ወደዚህ መጣው እዚህ ከመጣው 96 ላይ እዚህ መጥቼ ያው ባለቤቴ ጋር ነው እዚህ ሀገር የመጣነው ተያይዘን ነው የመጣነው እዚህ ሀገር ነኝ እንጂ እኔ ሀገሩ በጣም የደሃ መኖሪያ ነው ሀገሩ ይሄ ነው ብያለለው ያው የሰራ ሰው ራሱን ይለውጣል ግድ ነው በኑሮዬ ምን ደስተኛ ነኝ ዝቅተኛ ኑሮ ብኖርም ለወደፊት ይሻሻላል ያልኩ ነው ያለሁት
በቡና ለቀማ በሚደርስበት ሰዓት ቡና ጫካ ገብተን ቡና እንለቅማለን። እዛው ጎጆ ሰርተን እዛው ለሁለት ወርም ሆነ ለሶስት ወር ለወር ከምናምን ቢሆን እዛው ጎጆ እንሰራለን። እዛው እንገባለን። እዛው አልጋ ሰርተን እዛው አድርቀን ነው በሸክም በዳዶ ማለት ነው ተሸክሞ የሚያመጡት ወንዶች። እርሻን በተመለከተ እኩል ነው የምናርሰው። አሁንም ያው ለቤታችን ለቀለብ የሚሆን አርሼ ነው እንትን የምለው በቆሎ አርሳለሁ። አይው እንደዚህ እንደምታየው እንቆፍራለን፣ እንተክላለን በመዳበሪያ ያችን የአመት ቀለባችን ይዛለን። ከውጪ ደግሞ በመናገኘው ቡና እየሸጥን ጤፉን፣ ሩዝ የተለያየ ነገር እየገዛን አሁን በቃ እየተሻሻልን ጥሩ ከፊቱ ትንሽ አሁን እየተሻልን ነው የመጣ ነው እና አሁንም ለወደፊቱም ደግሞ ያው እንሻሻላለን የሚል እንትን ያለኝ እና ጥራት ላይ ነን ያለነው። The forests of southwestern Ethiopia came under government control during the late 19th century as a result of the incorporation of this area into the Ethiopian state. Without adequate resources to police such a large area, however, the forest became open access, meaning anyone could go in and take what they wanted, and rarely got apprehended. በ96 ዓመተ ምህረት እኔ እዚህ ሀገር ስመጣ ደን ያው እንደዚህ አልነበረም። የሆነ ወረራ ነገር ነበረ። ወረራ ማለት ያለው አርሶ አደር ሁሉም በአቅጣጫ ያለውን የመስረቅ የመጨፍጨፍ ነገር አይ ነበረ። በጣም ተመናምኗል። ከ160 በላይ ተመናምኗል ማለት ይቻላል። ማለት ጥቅጥቅ የነበረው ደን አሁን የምናየው ዛፎቹን እንጂ ውስጥ ያለው ቡና ብቻ ነው የተለወጠ። Though this band of what is called coffee forest can help to protect the natural forest from conversion to agriculture, it contains far fewer plant and animal species and is less effective as a carbon store, an important role played by the forest in the face of climate change. በልጅነት ያየው ነገርና ዛሬ ያየው ነገር ዚን በድሮ ጊዜ ቢሆን ያ አካባቢ በዚህን ሰዓት 3-4 ልብስ ደረበ ነው የምትለብሰው ለብሰን የምትቆም እንጂ ባዶ እንደዚህ በተራ ጃኬት እና ኮት ለብሰ መኖር አትችልም። ደጋ ነው የማልሸኮ ከተማ ደጋ ነገር ነው። ወደ ታችን ስንኖር ተያዘው እንደዚህ አይነት ነገር ነው። በየቦታ ስታገኝ ውሃ ነው ሲፈልቅ የነበረው። አሁን ሰዓት ግን ያም ቀርቶ ወደ ሙቀት በጣም ሙቀት እየጨመረበትና ከፍተኛ ለውጥ አየር ለውጥ እየመጣበት ሂደት ላይ ነው ያለው። As you know, this forest located in the southwest part of this country, and this is really known by the country as the largest, wettest mountain rainforest in the country. Even I can say it is also in East Africa. There is a large accumulation of forest resource in this area. This means that it stores carbon. As trees and woods grow up, they store carbons in their branches and their stems and their roots also. In protecting this forest, it has different level of significance. If we start from the international significance, this area is a birthplace for coffee arabica. So it can be act as a gene pool for coffee arabica. And secondly, it has another international significance because, as you know, in this area there are 3 major rivers emerged from this area and flowing down to neighboring countries. If you take the national significance, actually, as I said, there are different kinds of non-timber forest products extracted from this area. For example, honey, coffee, and spice. So, for one thing, it will have also contributions for the income for the local communities because they are collecting this non-timber forest product from the forest and they are selling with good price. So, the livelihood of the local community will be improved because they are getting income from this forest. And secondly, to the national level, and we are also getting foreign currency because Ethiopia is now exporting honey, coffee outside of Ethiopia, so we are getting hard currencies from export of these different non-timber forest products.
Despite their importance for carbon storage and water conservation, independent research suggests that deforestation has resulted in the loss of 1/3 of the forests of southwest Ethiopia in the last 40 years. Research by the Wild Coffee Conservation Project suggests that deforestation in non-project areas is 14 times greater than in project areas. This is an alarming difference and suggests the need to expand participatory forest management in order to preserve the environmental services and genetic resources provided by the forests of southwest Ethiopia. ዋናው መንስኤው አንደኛው አያያዝ ችግር አለ። የባለቤት ማጣት ጉዳይ ነው። የባለቤት ስሜት ህብረተሰቡ እየተፈጠረ ነበር። ከግንዛቤ እጥረቱ የተነሳ የዘላቂ ለትውልዶች እናስተላልፍ የምንለው አልነበረም። የዕለታዊ ጥቅም ከማየት አንፃር ነው። ይሄ ነው ትልቁ አደጋ። In an effort to protect the country's forest resources, the government of Ethiopia adopted a nationwide policy of using participatory forest management, whereby communities living near the forest that have traditional rights to the forest take over the management of these areas. Communities elect forest management groups, which include women, to administer their bit of forest, for which they have secured tenured rights from the government. This helps them control access to the forest and stop deforestation. In return for the secure tenure and use rights, the community has to ensure that the natural forest is maintained, which they do through regular monitoring. Getachew explains all the different stages involved. WCC እንግዲህ በዚህ ወረዳ ላይ የገባው 2003 ዓመተ ምህረት ላይ ነው። ሲገባም መጀመሪያው ስራ የጀመረው ከታች ህብረተሰብ በመንደር ውስጥ ወርዶ በየጎጡ በየሰፈር ተሰሚ ያሉት የሚመለከተው ባለድርሻ አካላት አገር ሽማግሌ ሃይማኖት መሪ የህብረተሰብ አካላት የማዋየትና የማስማማት ከዛ ያንን ስምምነት ከፈጠረ በኋላ ወደ ቀበሌ ደረጃ የቀበሌ ህብረተሰቡ አንድ አይነት አርዳደነ ግንዛቤ እንዲያዝ አይነት ስራ ነው ጀመረ። ከዛ ጀምሮ የቀበሌ ማዕከል ያለው ህብረተሰቡን አዋይተው ከተስማማ በኋላ ቀበሌና ቀበሌን ደግሞ በድንበር ላይ የግጭት መንፈስ የሚባሉ ነገሮችን የማስወገድ ውይይት በመፍታት በውይይት ነው የተካሄደ። ከተካሄደ በኋላ አንዱ ቀበሌና አንዱ ቀበሌ የሚላይ መሬት ላይ ነው ካርታ የተሰራው። መጀመሪያ የእከሌ ቀበሌ ነው የሚል መሬት ላይ ቀደም ሲል ታዋቂ ሽማግሌዎችን ይዞ መሬት ላይ ካርታ ተሰራ። ደን ያለባቸው አቅጣጫቸውን ያከፋፈሉ ያን ደኑ ባለቤትነት ስሜት እንዲፈጠር በማድረግ ደኑ ተከለለው ያን ደንን የሚቆጣጠር በአንድ ጎጥ ላይ 7 ኮሚቴ የሚቆጣጠር ህብረተሰብን አሳትፎ የሚጠብቅ አይነት ግንዛቤ የማዳበር ስራ ነው የተሰራው። ወደ ወረዳ ማዕከል ሁሉም ቀበሌዎች አንድ ላይ ተሰብስበው ወረዳ አቀፍ የሆነው የኛ አመራር መስራት ያስፈልጋል የሚል በውይይት ተካሂዶ ወታደራዊ ደንብና ግዳምባ ወጥቶ ይህን ማብራት ከመሰረተ በኋላ በዚህ ማህበር ልንመራ ይቻላል የሚል ነገር ነው። በወረዳ ማዕከል የሸኮ ወረዳ የደን አሳታፊ ህብረት ስራ ማህበር የሚል ነገር የተቋቋመ። ስሜ ሰይድ ይመር ይባላል። ያው በርጊ ቀበሌም አንድም የቀበሌው አስተዳደር ነኝ፣ ሁለትም ደግሞ የበርጊ ቀበሌ የፓራታ ጎጥ የአሳታፊ ደን አስተዳደር ኮሚቴም ነኝ። ደኑን በየጊዜው በየ15 ቀን አንዴ ይሄዱ ደኑን የሚጠብቁ ከኮሚቴ አንድ ከአርሶ አደር 3 እያረድጉ 4 ሆነው ደኑን እየሰለሉ ደኑ ህይወት ምን ላይ እንደሆነ ችግር ከተፈጠረ አባላቱን አጠቃላይ ጠርቶ ሰብስቦ ያዋያሉ። ችግሩን በጋራ ይፈታሉ። ከነሱ አቅም በላይ የሆነም ካለ ደግሞ ወደኛ ጋር ወደ ቀበሌም አመራር ጋር የሚያመጣሉ። ችግሩን በጋራ እየተወያየን ነው ፈተና ያለው። Today, the wild forest contains globally important wild coffee genetic resources. Protecting the forest, therefore, means preserving the unique genetic reservoir that is essential for sustaining coffee production, not only in Ethiopia, but in other countries as well. መጀመሪያ WCC ወይም ደግሞ በአሳታፊ ዘዴ ጫካ ቡና ጥበቃ ፕሮጀክት የሚባለው እዚህ አካባቢ ሲመጣ ምንድነው የአረቢካ ቡናን ዝርያ ለማስጠበቅ ነው። ይህንን የሚያስጠብቀው አሳታፊ በሆነ ዘዴ ነው። WCC ደግሞ የሚከተለው ምንድነው ህዝቡ ራሱ ይሄንን ቡና ሊጠብቀው ይችላል። አሳታፊ በሆነ መልኩ ይሄንን የቡና ዝርያ ባለበት ቦታ ላይ መጠበቅ ይችላል። በዛው ባለበት በተፈጥሮ ቦታው ላይ መጠበቅ ይችላል የሚል ነው።
ዋናው ዓላማው። ለዚህም ህዝቡ ሊጠብቅ የሚችለው ደግሞ ከዛ ነገር ላይ ጠቀሜታ ሲያገኝበት ብቻ ነው። ጠቀሜታ የሚያገኝባቸውን ነገሮች ደግሞ የግድ ስትራቴጂ መንደፍ ያስፈልጋል። በዚህን ጊዜ ምንድነው የፕሮጀክቱ ዓላማው? ኢንስቲትዩት መቋቋም ይኖርበታል። ይህንን ደን ወደ ጥቅም ደኑ ራሱን ሊችልበት የሚችል ጥቅም ሊያገኝበት የሚችል ህይወቱን ሊያሻሽልበት የሚችል መንገድ ማመቻቸት ይኖርበታል ማለት ነው። ህብረተሰቡ ጥቅም የማይሰጠው ከሆነ አይጠብቀው። ስለዚህ ይህንን ጥቅም የሚያገኝባቸውን መንገዶች ለማመቻቸት 2 ማህበራት አቋቁሟል። አንደኛው ሙሉ በሙሉ የተፈጥሮ ሀብት የሆኑ በደኑ ውስጥ የሚገኙ ሙሉ በሙሉ የተፈጥሮ ሀብት የሆኑትን ምርቶች ለገበያ የሚያቀርብ ማህበራችን ያው ስሙ አሞራ ገደል ግብይት ህብረት ስራ ማህበር ይባላል። የተቋቋመው ከሸኮ የደን አስተዳደር ከ6 ቀበሌ ተውጣተን ነው እና 54 አባል 8 ሴት 46ቱ ወንድ በመሆን ማህበሩን መሰረት። ከደን አስተዳደሩ ሸኮ ዋናው የደን አስተዳደር ከአሉት አባላቶች ውስጥ ይህንን ደን አስጠብቀው ከደን ውስጥ የሚገኘውን ቡና፣ ማር፣ ሉያ፣ ኮሮሪማ፣ ጥምዝ ብዙ አይነት ወደ 15 አይነቶች አሉ። በመሰረቱ ማህበራችን በጣም ምንም ከሌለው ህብረተሰቦች ነው የተዋቀረው። ይሄ የሆነውም አብዛኛው እነዚህ ህብረተሰብ ይሄ አሁን ምንም የሌለው ህብረተሰብ ጥገኛ የሆነው በደኑ ነው። ደኑን ሀረግ በመቁረጥ ጣውላ በማውጣት እንጨት ፍልጥ በመቁረጥ በመሸጥ በመስረቅ ነው የሚተዳደሩ የነበሩት። ያን ነገር እንዲታቀቡ ከዛ ነገር እንዲታቀቡ ነው እነዚህን ሰዎች ወደዚህ ማህበር ያመጣው ደን አስተዳደሩ። ያን ይዘን የመጀመሪያ ስራ ስንጀምር ከደን ውስጥ የሚገኘውን ቡና ነው ቅድም ያየው አይነት ያንን ቡና ገዛን። በዛች ብር የገዛ ነው ከደን አስተዳደሩ ነው። ደን አስተዳደሩ ምን አደረገ? በየጎጦች ለቃሚዎችን መርጦ ራሱ መልምሎ WCC ያሰለጠናቸው እነሱ ገብተው ከደን ውስጥ ከቡናዋ ላይ ብቻ ቀዩን በመልቀም አመጡ። በጣም ብዙ ርቀት አለው። ቢያንስ ከባለይዞታ የ1 ሰዓት ርቀት አለው። የ1 ሰዓትና የ2 ሰዓት ርቀት የምንሄድበት ቦታ አለ። ያ ላይ ሄደን ነው ገብተን የምናመጣው። በጣም ከባድ ነው። የማያውቅ ሰው ገብቶ አይወጣም እና ስራው ከባድ ነው። እዛ ላለውም ደግሞ ጥቅም ደግሞ ባስ ጥሩ ጥቅም ይኖረዋል። ከዚህ ለኛም ለደህንነታችን ለማንኛውም ነገር ጠቃሚ ነው ብለን ነው የምንጠብቀው። ያለንበት ቦታ የቡናው ማድረቂያ ነው። ዋይልዱ የደኑ ውስጥ ቡና እየተለቀመ መጥቶ በደን አስተዳደሩ አማካኝነት ተለቅሞ መጥቶ እኛ ተረክበን የምናደርቅበት ቦታ ነው። ይህ ቦታ በአሁን ሰዓት ዛሬ ለቅመው አመጥተው ተረክበናቸው እያሰጡ ነው። አሁን እያቀረብን ያለነው በዓለም ላይ የለም የተባለ ቡና ከደን ውስጥ ነው። ከደን ጥብቅ ደን ከሆነ ውስጥ ከሌላ ቦታ ላይ ይኖራል ብዬ የማልገምተው ቡና ነው እየለቀምን እያቀረብን ያለነው። እንግዲህ የሚያገኙትን ገቢ ከዝግጅታችን ይሄንን ከሸጥን በኋላ ነው መገመት የምንችለው እንጂ አሁን ያለንበት ደረጃ አንደኛ የደኑን ቡና መጠበቅ ነው። ሁለተኛ ደኑን አማካኝነት ባደረገ ነገር ህብረተሰቡ ደኑንም ጠብቆ ከውስጥ ያለውንም ነገር ተጠቃሚ እንዲሆንና ለወደፊቱም ደኑን እንዲጠብቅ ይህ ነገር ጥሩ ነገር ነው የሚሆነው። ሶስተኛው ልክኛ ማህበር ነን እንግዲህ ከስራ አጥም ነን ከተለያየ ካናሳም ብሔረሰቦች ስላሉ ጥሩ እድል ፈጥሮልናል ብዬ ነው የምገምተው እና የወደፊቱ ተስፋችን ይሄ ነው እንጂ ገቢያችንን አሁን መገመት አልችልም። During the 2014 and 15 coffee harvest, Amora Gadel Wild Forest Marketing Cooperative bought over 8,000 kilograms of wild forest coffee collected by pickers like Adunya. To ensure quality and prevent mold in the damp environment, the coffee was air-dried on wire mesh provided by the Wild Coffee Conservation Project. Ababao and project staff controlled for quality, ensuring that unripe green coffee cherries don't get mixed in with the red. The dried coffee, now weighing 3,200 kilograms, was then taken to Shako, the main district town for hulling.
Wakefield, specialty coffee buyers in the UK, were also impressed with samples that were sent to them. Through the Wild Coffee Conservation Participatory Forest Management marketing team, a record-setting price for the region was negotiated. ያ ማህበር እንግዲህ የመጀመሪያውን ቡና በዚህ አመት ላይ ከተፈጥሮ ደን ውስጥ በመልቀም የመጀመሪያውን ቡና አዘጋጅቷል። ያም እንግዲህ አሁን ቀደም እንደነገርኩ $3 በፓውንድ በማግኘት ከፍተኛውን ሪከርድ ይዞ ለሽያጭ እየተዘጋጀ ነው ማለት ነው። ይህ ገና ሰርቲፋይድ ሳይሆን ወይም ሌሎች አዲሽናል እንትኖች ሳይጨመሩበት ፕሮሞት ሳይደረግ ዳይሬክት የተገኘ እንትን ነው። ቀጥታ እነዚህ ነገሮች ደግሞ ፕሮሞት እየተደረጉ ሲሄዱ የዓለም ብርቅዬና ብቸኛ ምርት ስለሚሆን ከዚህ በጣም ከፍተኛ ጥፍ የሆነ ገቢ ሊያስገኝለት የሚችል ለህብረተሰቡ፣ ለአካባቢው፣ ለሀገራችንም ትልቅ ስም ሊያሰጥ የሚችል ስራ ሊሰራ የሚችል ህብረት ስራ ማህበር ነው። ነገር ግን ሞስትሊ በማንኛውም ሚዲያ ወይም ደግሞ ዋጋ ያለውን የዋጋ ስታቲስቲክስ ብናይ በኢትዮጵያ ውስጥ ካሉ ቡናዎች የመጨረሻውን ዝቅተኛ ዋጋ የሚያገኘው የዚህ አካባቢ ቡና ነው። ለምን ቢባል ምርት በሚሰበሰብበት ጊዜ እዚህ አካባቢ ሂዩሚዲቲ አለ፣ ዝናብ አለ። ስለዚህ ቡናው የመሻገት ወይም ደግሞ ፖስት ሃርቨስት ላይ ትልቅ ችግር ያለበት አካባቢ ነው። እንደ ሌሎች አካባቢ በደረቅ ወቅት አይደለም የሚሰበሰበው። ስለዚህ ይሄንን ቡና ፖስት ሃርቨስት ላይ የተወሰነ ነገር ቢሰራ አለቃቀም ላይ የተበላሹ የሄዱትን መጥፎ ፕራክቲሶችን ብንመልሳቸው ጥሩ ቡና ልናገኝ እንችላለን የሚል እነዚህን ግብይት ህብረት ስራ ማህበሮችን አቋቁመናል። ምክንያቱም በጓሮ ያለው ቡና ጥቅም የማይሰጥ ከሆነ ወደ እርሻ ነው የምትቀይረው። ስለዚህ ደኖች እየጠፉ ይሄዳሉ ማለት ነው። ስለዚህ ወደ እርሻ እንዳይቀየርብን ደግሞ እነዚህ በጓሮ የሚገኙ ቡናዎች ትልቅ ዋጋ ማውጣት አለባቸው፣ ሰው እንዲንከባከባቸውና ይህ ማህበር ያንን እንዲሰራ የተቋቋመ ማህበር ነው። ስለዚህ በጥሩ ሁኔታ በማዘጋጀታቸው ይሄንን ግሬድ አግኝቶ አሁን እጅግ በጣም ቡና በወደቀበት ወቅት ከፍተኛውን ዋጋ ያገኘበት ወቅት ነው ያለው። ይሄም ለወደፊቱ ይቀጥላል ብለን እንገምታለን። እንግዲህ ከተጠቀመ ይቀጥላል ሰው። እኔ ዛሬ ቡናውን ሳይ ያው ለእውነት ከሆነ በጣም ነው ደስ ያለኝ። እኔ እንደዚህ የተጣራ ቡና አይቻላቅም። ከዚህ በፊት ነገር ያለው የተወለድኩና ያደኩበት ቦታ ልማት ውስጥ ነው። የተፈለፈለ ቡና ምን ያክል እንደሚወጣ እንዴት እንደሚወጣ ምን አይነት እንደሆነ ሲበጠርም ደግሞ ደረቁ ምን እንደሆነ እኔ ስለ ቡና አውቃለሁ ብዙ ያደኩበት ስለሆነ ማለት ነው። የዛሬው ግን ለየት ነው ያለብኝ። ለምሳሌ ምንም አይነት ነገር አታገኝም ከውስጡ። አሁን ተስፋ ይለቀማል ብሎኛል። ምን እንደሚለቀም አላውቅም። ይሄም ይለቀማል ብሎኛል እና ስታሸተው ራሱ እንትን ሲል በጣም ደስ ያለኝ። ለምሳሌ ደክሜያለሁ፣ ብዙ ለፍቻለሁ። 1 year and a lot of hard work later, the coffee cooperatives in Sheko gathered their members together to report on their earnings and pay out dividends. The results surprised everyone, boosting confidence in the cooperative and the participatory forest management process. International buyers gave the wild coffee the best grade ever and paid the highest prices for it. And the participatory forest management agreements were registered with government offices, setting out clear user rights for the communities. Here was concrete evidence that if properly protected, the wild forest could pay its way, preserving it for future generations. እኔ ምኞቴ ሰፊ ነው፣ በጣም ሰፊ ነው። እንግዲህ ለወደፊቱ ትልቅ ደረጃ ነው መጠብቀው። የሚገርምህ እኔ ደግሞ አብዛኛውን እኔ ብቻ ልለወጥ አይደለም ሐሳቤ፣ አካባቢን ጨምሮ ቀበሌውንም ጨምሮ አገርንም ጨምሮ የሚለውጥ ነገር ሰርቼ እንዳልፍ ነው እኔ ፍላጎቴ። ለምሳሌ መሞት አይቀርም፣ የሚተካው ልጆች ናቸው። እነሱ ጥሩ ነገር ላይ እንዲተኩ ነው እኔ ፍላጎቴ። አሁን ያለንበት ደረጃ በጣም ስራ የምንሰራበት ደረጃ ነው። ትልቁ ነገር አጋዥ ይጠይቃል። ግን መሳሳት አለ፣ ያንን ስህተት ደግሞ የሚያርም ያስፈልጋል። ያም ሆኖ ግን እኔ ጥረቴ
ጥሩ ነገር ሰርቼና እኔም ተጠቅሜ ህብረተሰቡም ተጠቅሞ ትልቅ ደረጃ እንድንደርስና ሀገርን እንድንለውጥ ነው ፍላጎቴ ምኞቴ። Paulas ni mangare yo abeti polusu abete yo abetu tagunu ngari kongo wawi ko isi ko mangare ngo turani rigia ko puri kengo bungani yo ngari ko ngo abetu yo ye ayen to kubane ayen makanjo ayen yo bane ko ngari kongo turani rigia yo bungani isi yo bungako isi moya kong elengo ngari kongo eler Didia, no Mendana, Catero, Danaki, Catako, you, Dako, Namiko, Abi, Turening Rigia, Lagaro, you.